እኔ ሞታ ቀራኒውና ጥዬ ነው አንተ ጠርባ ገደል ጠርብ እኔ ነኝ ፍልጥ አንተ ከርሳ ወዳ ጅልጥ ነህ ነው ያማራ ልጆች አሳ ዱቄታ አንሽንታ ምስኪ ትኬት ቆርጠና ጅልጥ ነህ እኔ ጣፍጥፌሳ አንተ ልቅምቃሚ ሼር አድርጉ 300 የኦሮሞን ህዝብ ቦታም ግማታም እያለ ይሰድብ የነብ ያፊት ማማሩ ይባል የጭን ገረድ ነው ብሏል ውጥፍና ይሁን ሳራ ከመስም አራዳይን ከስ ነው የሚባለው ግጥጻር ግን አማሩ ዝሆን መጣልኝ አማሩ ዝሆን ለጅጅ ነው መደረው ዮናስ ማኛ ከዚህ በኋላ በሞጣ ቀራኒው ዙሪያ አጣውራ ጂጂ አበር ዞን አማሩ ዝሆንን ተቀበይልኝ ተቀበይልኝ አንተ ኦሮሞ ነህ እኮ በዚህ ሰዓት ምንም አትሆነው ነገር አለ ጴንጤ ትሆናለህ ሙስሊም ትሆናለህ አማራ ትሆናለህ አዞ ትሆናለህ ትግሬ ትሆናለህ አማራ ትሆናለህ ምንድነው ኦሮሞ ትሆናለህ ዛሬ እኮ አንተ ኦሮሞ ነህ ጥያቄን ጠይቅ ምን ጥያቄ እኔ እናንተ ነው የመጣችሁ እኮ እኔ እኮ አልመጣሁባችሁ እናንተ ጠይቁኝ ኖ እኔ እሷን ብዬ ዘይዶን ብዬ ነው መጣሁ እኔም ብሎ ነው መጣሁ ኖ ሞጣ ለምን ትፈራዋለህ በስራ ሲል ስለምትታጣለህ ምን የፖለቲካ ችሎታ አለው ዮኒ ጓያው ምፈራው ለምን ነው እየጠየቀኝ ቆይ አዴ ብሪጅስቶን ኢትዮጵያ ገባች ብሪጅስቶን ኢትዮጵያ ነው ያለችው አረ ምን ልትሰራ ነው ኢትዮጵያ ምት አዩ ምን ያክል ይወለ አንተ ይወለ የታው እናት አንድ አያት የሆኑ ሰው ይዘውጣ ለምን ተዋሽ ልጃቸው ወጦር ያለ ለምን ተዋሽ ያለ አንተ ለምን ተዋሽ ያለ ለመሆኑ የሰው እናት አውጥተህ ብሪጅስቶን እናት ያለ ብሪጅስቶን ኢትዮጵያን አለችው አስገባት መግባታችን ላይቭ ተገባለ በግሩፕ ላይ ገባች እኮ ይሄ በግሩፕ መግባታችን አይቻልም ስቷን የታበች መግባታችን ማጭበርበሩ ይቀር አለች እዚሁ ችግር የለውም ምን አንደው መንገታችን አትለጣለት ብሪጅስቶን ጻፊለት ምን እናረግ መሰለ ለማንኛውም አገው ተጨቁኗል ለምትለው አንድ ማስረጃ አለች ይሄው ገለበለ የክልሉ መንግስት ቆቆ ወንድሜ አንድ ነገር ስማ የክልሉ መንግስት ራሱ ባገው ነው የታየው ይሄው ቆቆ በቁጥር ልጥራለህ ኃይሌ አገው ነው ጥበቡ አገው ነው ማማሩ አገው ነው ብዛቸው አገው ነው አንሙት አገው ነው አገው all day ነገርኩ እኮ ስለዚህ እነን አገው የሚባል ነቀርሳ ካማራ ህዝብ ላይ ነቅሎ መጣለው እየሰራለ ነቅላቸዋል እንዴ መድረዱቄት እንዘቀዝቀ ፋክቱን ነው መናገር ነቅላል እናበራለን ነው ማለት አማራ ማራን ይመረው ይሄንን የባህሪን ውስጥ ተፈክትገ አገው ልትቀልድብናችን ኖ እኔ ለነገሩ አይኔ እንትናንም ሞታ አይ ከነዚህ አነስተኛና ጥቃቅን ጋር ማውራት አልችልም አና አነስተኛና ጥቃቅን እንጠይቀው ማለት ነው ጠይቀው ይሄው አቆፈለው ምንተራል ብሪጅስቶን እንዴት እንዳጋለጥኩ ብሪጅስቶን እንዴት እንዳጋለጥኩ አየሽ አይደል አያስገባትም አጭበር ደነገጠ ወጣ አይ ይሄው ደንግጦ ወጣ ለምን ለሰው ልንገርሽ በስሜት አትናገሪ always ሞጣ ሲስተሙን ልንገርሽ አንቺን ነካ አርጎ ከስሜት ወጥተሽ አስበሽ እንዳትናገሪ ነው የሚያረጋሽ ይሄን አትሽወጂ እናቱ ማንንም አንቺ ቤት ሲመጣ ይሄ ጫጥቃሚው ማን ነው የጫት ግር የሚመስለው ማን የጭሉልኝ አዎ ምን ይልሻል ይሰድብሽና በስሜት እንድትናገሪ ያረጋሻል አንቺ የትግራይን ህዝብ በተወሰነ መልኩ ስለምትወኪ ረጋ አብለሽ ነው መናገር ያለብሽ ስትወጪ የትግራይ መቀመጫ ስለሚደፍሩሉ ነው አስገብተው ፋታ ነው ያን ያልከው ስለዚህ አንተ ተመለመርክ በኦሮሞ ልጅሽ ተመለመርክ ቆይ እኛ እኮ እናቃለን እኛ እኮ 1000 ካሬ ሜትር እንስጣጩ ተብለ ዝምባ ሙዲ ዝምባ ምን አንተ ወራዳይ ከሻ የታባቲ ወዳቂ አይችልማ አስቀዝነ ነው መለቀው እንደዚህ የሽንታልሽ ካቴ ብሪጅስቶ ለብልብ የታባቲ ወራዳው ሳምፓስ ወራዳው እንዴት ነውኛ ፖለቲከኞች ናናኛ እኮ ጮርናጨ ሲበለ ያደገ ድርጅኩ እንዴት ነው የሚከራከረ አይ እኔ ቀጥል አይሽ ምንድነው መከራከረ ይሁን አይገባም ሽንታም ነው ሲሉ የነበሩ ለማሳጅ እየጆጂ ደንቆሮ በሱ ቤት እኮ አሁን ይሄንን የማዳም ቅመሞችን ማጣለሉ ተቃዋሚ ከሆንክ አትገባም ፍሬንድ
ካሬ ነህ አንቺንታ በእኔ ቤት ገባለሁ አለቅ ድራሽን ነው ማጠፋ አንተ ሽንታ ሽንታ ነው በማዳም ቅመሞች ላይ ማላቀጣችሁ ለቃችሁቱ ከቤቱ ተቆራጃ ካርኩ ካድሬና እንዴ ካድሬ ጭንቅላት የለው ኮርነ ያለ ትልቅ ወዳለው ካድሬ እንዴ አንድ ጠቅላይ ሚኒስትርን አዋረርኩ አዋርዶ እኛ ታብያ አመድን በሱ አዲስ አበባ እንደሚባለው አይደለም አንቱ ዳቂ ሲወለጋ ገባ አንሽንታ አንተ የሰው ሸቀጥ ዮኒጓያው ምትበር ስቹፒድ ሄድስኪ ኮተቤ ዙራ ሄድ ሳራምፖል አካባቢ አንተ ዳቂ ለነገሩ አዲስ አበባ ነው ተወልደርከው አዲስ አበባ ናተው ለነገሩ አዲስ አበባ መጣው ነው ያለ ቴክኒካሊ እነሱ ነው ያስገባኝን የሆነ ሰው ደግሞ ሌላ ቦታ ተወልዶ አገው ምድር ወደዚህ መጣ ነው ማምን ይያለኝ ነበር ንጎጃም እንደ ያለ ልክስክስ ነው ፈጥሮ ያያቀ አንቱ ዳቂ ሄድስኪ ሮፓ አካባቢ ዙሪያ ሄድስኪ ሀና ማርያም ሄድስኪ መካኒሳ ሄድስኪ የፈረሰውን ያማራ ሰዎች የጉራጌ ሰዎች የደቡብ ሰዎች በተለይ ያማራ ሄድስኪ ጻናት ፈሰውያቸው አንቱ ዳቂ ካድሬ አንቺ ስቹፒድ እስኪ ደብረብራ አለ ሄድስኪ ስቹፒድ ስማዝም ለቁጭለ እኛ እንኳን ባንገታችን ላይ ባካላችን ላይ ተነቅሰናል መስቀል ወራዳው ምንም ነገር የለም ብያችሁ ነበር እኮ አለ ዮኒ ጓየው ሰላም ነው ኑሮ ውድነት ግን ምን ውድነት አለ አደነች አበቤ ተቀልባለች እስከምጠጋ አሁን ነገ ደግሞ ይጣላል ከዛሬ ሳምንት ራሱን አስተዋውቋል ሰይፉ ፋንታውን ይባል ካድሬ ደግሞ ያቀርባ ዮኒ ማኛ ዌልካም ብለና የሚያጨረጭር ሰው እኮ አይጠፋም አጨብጫቢ ነኝ ሀገር ያወቀኝ ያልዘፈን ጋብዣቸዋል አደራ ሰይፉ ፋንታውን ስታቀርበው አጨብጫቢ ነኝ የሚለውን ዘፈን እያጀብክ ነው ይህንን የሰው ሸቀጥ ለዚህ ጓያ ልኩን ምሰጠው እኔ ነኝ ይሄ ኮራዳ ሞታ ቀራኔው ፍታቦት ሰርቋል ሊዋሽ እኮ ግለሰው ይሄ እኮ እንደውም ሰው ቢገኝ ኖሮ እዚያ በቁጥጥር ስር ማን ነበረበት ዲፋርም አርጓላ እኛ እውነት ነው የምናገረው በሐቅና በመረጃ ነው የምንለበልበው ግን አንድ ሰው ዝም ብለ ተነስተ ታቦት ሰርቋል ልትሏችን ስትሸነፍ ማለት ነው አሁን ቅዳሜ ገበያም ትበላለች በቃ ባዲን በለጠ ሞላ ይከተላ እና 1888 የኛ ነው ሬዲዮ እኝኝ የሬረሰ የለም 1888 ቢሎም ሽንታም ነው እያላችሁ እያንዳንዳችሁ ቪዲዮ ስሰሩ ነበር ዮኒ ማኛ ደግሞ ልብ እንዳለው አንድ ፕሮፍ መጣው ሁለተኛ ስሰድብ ነበር እንዴት ገባልከኝ ስለምችል ይያልኩ ነው ምክንያቱም እኔ ሀገር አለኝ ሀገሬ ማን ይባላል ኢትዮጵያ ይባላል ኢትዮጵያ ለማግባት አክቲቪስት ሆኖ ገና ተፈላጊ ነኝ ብላችሁ ሁላችንም እናስባለን አይደለ በቃ ከገባን ይገሉናል ከገባን እንዲያርጉናል ከገባን እንደዚህ ያርጉናል ብሎ ይፈራል ዝም ብሎ ነው ፖለቲካ የሚሰራ ግባ እሚነካ የለም ለምን እንደማይነካ ታውቃለህ የመናገር መብት አለ ሰው አትግደል ሰው አትረድ ሰው ላይ ወንጀል አትስራ ስለመናገር ግን ምንም አትሆንም ትላንትና አትገባም እያለ ስታጓሩ የነበረው ዛሬ ምን ተገኘና ነው ስገባ ደግሞ የሌለ ታምር የምታመጡት ትላንትና አይችልም ብሎ ሁሉም መጣዩኝ ለቀቁኝ ሲል የነበረ ሰው ልብን ሳይ ደግሞ እንደገና ደግሞ መልሶ እንበጫበጫለሽ ለምን ድፍረቱ መጣ እኔ በዛ ደረጃ ተናግሬ መግባቱ እንዴት ድፍረቱ መጣ እስቲ አስረዳኝ አንተ በጣም ፋሳ ማሩ ግት ጉቶ ደሞ አንቺ ነሽ አጭር ብለሽ ዮኒ ማኛ መስደብ ባልሽን አምጪው ነይ ፍት እንዲህ ነው ማለት የወንድ ነገር እስቲ ያሰ ከቤት ወጣለ ንፋስ ተቀበል ቂጣን አይደለም ዳሌ ከኔ ሳይ ሰው ወገቡ ነው 8 ቁጥር ፊት 8 ቁጥር ነው ሴታስ በጥራቃ ጉቶ አሮጊት ድንፋታ ሽማግሌ ለማን ከዛ ስትር መጠመጪ ጊዜሽን ከ40 አመት በላይ አለፈሽና ተገናኛችሁ ከዛ ሼባ ጋር ቱልቱላ ወለኝ ጉቶ ግብዳ ጡቶ መሬት ነው የሚነካው ጅላጅ እንጨፈላጭ አርጉት ወስዳችሁት ሞታ ቀራኒው ማን ነው ባልነገረህ
አንነገሩሽም እንዴ ዮኒ ማኛ እኔ በጥርስ ማል አልፋ no head gears በየቀኑ የምታወራው ሴክስ ብቻ ነው ይገርማችሁ ሰው የሚያውቀኝ አለ ጎጃም ውስጥ አንድ ጥይት ላንድ ኢላማ እየሮጥኩ መምታት ይችላል ተኝቼ መምታት ይችላል ተንጋልዬ መተኮስ ይችላል በጎኑኛ መምታት ይችላል ባንድ እጄ ተኩሼ መታለሁ ተንበርክኬ መታለሁ ተገልብጬ መታለሁ ይገርማችሁ እንደዚያ ነው ያደግነው ወያኔ ሲመጣ ታጥቄ መሮጥ ይችላል ታጥቄ መታኮስ ይችላል አልሜ መምታት ይችላል እስክንድር ነጋ መሳሪያ ቆይዞ አይተማነቀ